ሰላም ጤና ይስጥልኝ የዚህ ቪዲዮ ተከታታዮች እንዴት ናችሁ ሰላም ናችሁ ዛሬ አዲስ ርዕስ ደግሞ ተገናኝተናል ዛሬ የምንማርበት ርዕስ ሳብጀክት ወይም ባለቤት የሚል ነው ዛሬ ሳብጀክት ወይም ባለቤት ምንድነው በሚለው ውስጥ የምንማራቸው ነገሮች አረፍተ ነገር እንዴት ነው የምንሰራው አረፍተ ነገር በእንግሊዝኛ ስንሰራ እንዴት ነው የምንጀምረው በምን አይነት ቃል ነው የምንጀምረው በምንድነው የምንቀጥለው እንዴት ነው የምንጨርሰው አረፍተ ነገራችን ሰዋሰዋዊ ህግን የጠበቀ እንዲሆን ወይም ግራመሩን የጠበቀ እንዲሆን እንዴት ነው አረፍተ ነገር ጀምረን ቀጥለን እንደገና ምን ጨርሰው የሚለውን እንዴት ነው ሶስቱን አንድ ላይ የምናስኬደው ሳብጀክት ቨርብ እና ኦብጀክት የሚባሉ አሉ እንግሊዝኛ ውስጥ ሶስቱን እንዴት ነው አጣጥመን የምንሰራው የሚለውን እንመለከታለን ሳብጀክትን ዛሬ ምን አይነት ቃላቶች ናቸው ሳብጀክት ላይ መጠቀም የምንችለው ሳብጀክት ምንድነው የሚለውን እንመለከታለን እስከ ቪዲዮ የመጨረሻ ከኔ ጋር እንድትቆዩ አሳስባችኋለሁ ሳብጀክት ምንድነው የሚለውን እና በእንግሊዝኛ ሴንቴንስ እንግሊዝኛ ውስጥ ስንሰራ እንግሊዝኛ ውስጥ አረፍተ ነገር ስንሰራ English sentences have subject verb object structure ይላል subject verb object structure የእንግሊዝኛ አረፍተ ነገሮች ማለት ነው subject verb ኦብጀክት ፓተርን ነው ጠብቀው የሚሰሩት መጀመሪያ ላይ አረፍተ ነገሩን ምን ጀምረው በሳብጀክቱ ነው ሳብጀክት ወይም ባለቤት ብለናል በአማርኛ ውስጥ ባለቤት ብለን ነው የምንማረው በቨርብ እንቀጥላለን ወይም ግስ ይቀጥላል ግስ ቀጥሎ ከሳብጀክት ቀጥሎ ግስ ይገባል ከግስ ቀጥሎ ደግሞ መጨረሻ ላይ ኦብጀክት ይመጣል እንግሊዝኛ ውስጥ ማለት ነው ስለዚህ እንግሊዝኛ SVO የሚል ስትራክቸር አለው የእንግሊዝኛ አረፍተ ነገር ሳብጀክት ቨርብ ኦብጀክት ይሄን ስትራክቸር እንዳለው ቤዚካሊ ማወቅ አለባችሁ እንግሊዝኛ አረፍተ ነገር እንደዛ ነው የሚሰራው ማለት ነው ዛሬ ሳብጀክት ደግሞ ምንድነው ካለን ሳብጀክት is the doer of an action in a sentence or the thing or the sentence or the thing the sentence talks about ይላል ሳብጀክት የሚሆነው በእንግሊዝኛ አረፍተ ነገር ውስጥ ድርጊት ከሆነ አረፍተ ነገሩ ድርጊትን የሚገልጽ ከሆነ የድርጊቱ ባለቤት ወይም ደግሞ ድርጊቱን የፈጸመው ሰው ሳብጀክት ይሆናል እንደገና ደግሞ አረፍተ ነገሩ ስለሆነ ነገር የሚያወራ ከሆነ ያ የሚያወራለት ነገር ሳብጀክት ነው ማለት ነው አረፍተ ነገሩ ሴንቴንሱ የሚያወራው ነገር ወይም ሴንቴንሱ የሚያብራራው ምንነቱን የሚገልጽ ከሆነ ሴንቴንሱ ያ ምንነቱ የተገለጸው ነገር ወይም ሰውም ሊሆን ይችላል የትኛውም ነገር ሊሆን ይችላል እሱ ሳብጀክት ኦፍ ዘ ሴንቴንስ ነው ማለት ነው እዛ ላይ ማለት ነው ኦኬ ስለዚህ ሳብጀክት ወይም ባለቤት the doer of the action የድርጊቱ ፈጻሚ ነው አረፍተ ነገሩ ድርጊትን የሚገልጽ ከሆነ or ወይም ደግሞ ሴንቴንሱ የሚያወራው ስለሆነ ነገር ያንን ነገር የሚያብራራ ከሆነ ያ እየተብራራ ያለው ነገር የአረፍተ ነገሩ ሳብጀክት ነው ማለት ነው ኦኬ ሳብጀክት ነው ማለት ነው በምሳሌ ስንመለከተው እዚህ ጋር ኤግዛምፕል ከበደ killed the lion ይላል ከበደ killed the lion ከበደ killed the lion እዚህ ጋር አክሽን ያለው doer of the action አለ ድርጊት አለ ድርጊቱን የፈጸመ ሰው አለ የተፈጸመ ድርጊት አለ ሳብጀክት አለ የድርጊቱ ፈጻሚ verb አለ ድርጊት በራሱ verb ነው killed የሚለው አሁን verb ነው እንደገና ድርጊቱ የተፈጸመበት ነገር ደግሞ the lion ወይም የድርጊቱ ተቀባይ ድርጊቱን የሚፈጸምበት ነገር ኦብጀክት ኦፍ ዘ ሴንቴንስ ይሆናል ከበደ ሳብጀክት ነው የአክሽኑ ፈጻሚ doer of the action noun ነው ስም ነው noun ናቸው እነዚህ ስሞች killed ደግሞ verb ነው verb ደግሞ አክሽኑን ነው አክሽን የሚገልጡ ቃላቶች ቨርቦች ናቸው the lion ደግሞ ድርጊቱ የተፈጸመበት አካል ነው ስለዚህ እሱ ኦብጀክት ኦፍ the sentence ይሆናል ማለት ነው ስለዚህ ከበደ የሚለው ሳብጀክት ነው doer of the action ነው ኦኬ ሁለተኛ ኤግዛምፕል 2 እዚህ ጋር ብንመለከት ደግሞ fish are aquatic animals ይላል fish are aquatic animals አሳ የውሃ እንስሳ ነው ውሃ ውስጥ የሚኖር ነው ማለት ነው ኦኬ
ስለዚህ እዚህ ጋር አሁን ሳብጀክት አለን። ይሄ አረፍተ ነገር ስለማን ያወራል የሚለውን ነው እዚህ ጋር መጠየቅ ያለብን። አክሽን አያሳይም የሴንቴንስ ነገር ግን የሚያብራራው የሚነግረን ነገር አለ። የተነገረን ነገር ምንድነው የሚለውን ነው ማየት ያለብን። ሳብጀክቱን ለማወቅ እዚህ ጋር ሳብጀክቱን ለማወቅ የአረፍተ ነገር የሚያወራው ስለምንድነው ካል ስለ ፊሽ ነው። ስለዚህ ፊሽ የዚህ አረፍተ ነገር ሳብጀክት ነው ማለት። ፊሽ አር አኳቲክ አኒማልስ። ፊሽ አር አኳቲክ አኒማልስ። ስለዚህ በዚህ አረፍተ ነገር ውስጥ ፊሽ is the subject of the sentence። የአረፍተ ነገሩ ሳብጀክት ወይም ባለቤት ፊሽ ነው ማለት ነው። እዚህ ጋር አንድ ማሳሰቢያ ናት እቺ። subject of sentence would be noun or pronoun። ኦኬ ሳብጀክት መሆን የሚችሉ ቃላቶች ወይ ከናውን መሆን አለባቸው ወይ ከፕሮናውን። ናውን ማለት ስሞች ናቸው። የሰዎች፣ የቦታዎች ስሙ፣ የነገሮች ስም ምናምን እያንዳንዱን ነገር የሚሰይም ነገር ከሆነ ስም ነው ወይም ናውን ነው እሱ። ፕሮናውን ደግሞ በስም ቦታ የምንጠቀማቸው ለምሳሌ ሳራ ብለን ሺ እንላለን። ከበደ ብለን ደግሞ ሂ እንላለን። ስለዚህ በእነዚህ ቦታ በስሞቹ ቦታ የሚገቡ ተውላጠ ስሞች ናቸው ፕሮናውን የሚባሉ። ስለዚህ ፕሮናውን ወይም ናውን መሆን አለበት ሳብጀክት ለመሆን ጋይስ። ኦኬ የአረፍተ ነገር ሳብጀክት መሆን የሚችሉት የግድ ሳብጀክት ውስጥ ወይ ናውን ወይ ፕሮናውን መኖር አለበት። ያለ እነሱ ሳብጀክት ኦፍ ሴንቴንስ መስራት አንችልም ማለት ነው። ኦኬ therefore subject should have at least one noun or pronoun. Should have at least one noun or pronoun. Subject should have at least one noun or pronoun. At least and ሊኖረው የግድ ነው ማለት ነው። should have at least one noun or pronoun. አንድ noun ወይም አንድ pronoun ሊኖረው የግድ ነው ይላል። ለምሳሌ እዚህ ጋር birds have feathers። birds have feathers። ይሄ አረፍተ ነገር የሚያወራው ስለ በርድስ ነው። ስለ በርድ መረጃ እየሰጠ ነው። በርዶች ፊዘር እንዳላቸው ወይም ደግሞ ወፎች ላባ አላቸው የሚለው ማለት ነው። ስለዚህ ሳብጀክቱ ምንድነው ካላችሁኝ birds ናቸው። ምንድናቸው እነሱ? ናውን ናቸው፣ ስሞች ናቸው። ኔም ኦፍ አኒማል ነው። ስለዚህ ናውን ነው፣ በርድ ስም ነው። እንደገና እዚህ ጋር ሴራ ላይክስ ስፓጌቲ። ሴራ ላይክስ ስፓጌቲ የሚለው ውስጥ ሳብጀክት አለ፣ ሳራ ነው። ምክንያቱም ስለ ሳራ እየነገረን ነው። ስለ ሳራ እያብራራ ነው አረፍተ ነገሩ። የምትወደውን ነገር ነው የሚነግረን። ስለዚህ ሳብጀክቷ ሳራ ናት። ሳራ ደግሞ ናውን ናት። ኦኬ ናውንስ አር ኔምስ ኦፍ ቲንግስ ፕሌስስ ፒፕል ምናምን። ኦኬ ስለዚህ እዚህ ጋር ሳብጀክቷ ሳራ ናት ማለት ነው። እዚህ ጋር ደግሞ they live in Singapore። they live in Singapore። ሳብጀክቱ ምንድነው? ዘይ ነው እዚህ ጋር ጋይስ። ኦኬ ሳብጀክቱ ቅድም ሳብጀክት መሆን የሚችሉት ናውን ወይም ፕሮናውን ናቸው ብለናል። ዘይ እዚህ ጋር ሳብጀክት ነው። ዘይ ፕሮናውን ነው ጋይስ። ዘይ በተውላጠ ስም ነው። በብዙ ቁጥር የሆኑ ናውኖች ቦታ ምትክ የምንጠቀመው ተውላጠ ስም ነው። ስለዚህ ሳብጀክቱ ዘይ ነው ማለት ነው። እንደዚህ ሳብጀክት መሆን ይችላሉ ፕሮናውኖችም ማለት ነው። እንግዲህ ዛሬ ሳብጀክት ምንድነው የሚለውን ጠቅላላ አድርገን አይተናል። ገብቷችኋል ብዬ አስባለሁ። ስለተከታተላችሁ ለማንኛውም አመሰግናለሁ። ያልገባችሁ ነገር ካለ ጥያቄ ካለ ፕሊዝ ፎርዋርድ አድርጉ፣ ኮሜንት ስር ጻፉ። ፕሊዝ ሰብስክራይብ አድርጉ። ሰብስክራይብ እንድታረጉ አበረታታችኋለሁ። ብዙ ሰብስክሪፕሽን ያስፈልገኛልና እንድትተባበሩኝ በዚሁ አሳስባችኋለሁ። ስለተከታተላችሁኝ አመሰግናለሁ። መልካም ሳምንት፣ መልካም ጊዜ እላችኋለሁ። በሌላ ቪዲዮ እስክንገናኝ መልካም ጊዜ። ጉድባይ